Let's talk about editing. Let's talk about editing. ሰላም ውድ የቻናሌ ቤተሰቦች ዛሬም በአዲስ ቪዲዮ ተመልሼላችኋለሁ። ዛሬ ደግሞ ይዤላችሁ የመጣሁት ስለ ቪዲዮ ኤዲቲንግ ነው ማለት ነው። ስለ ቪዲዮ ኤዲቲንግ አንዳንድ ነገሮችን የማሳያችሁ ይሆናል ማለት ነው። እንግዲህ በመጀመሪያ የምናየው ምንድነው አንደርስታንዲንግ ቪዲዮ ነው። አንደርስታንዲንግ ቪዲዮ በሁለት ይከፈላል። እሱም አስፔክት ሬሽዮ እና ቪዲዮ ፎርማት ይባላል። አስፔክት ሬሽዮ የምንለው ምንድነው ዊድዝ እና ሄድዝ ወይም ፖርትሬት እና ናሮ ቨርቲካል የምንለው ነው ማለት ነው። ላይክ የዩቲዩብ ስታንዳርድ ነው። የዩቲዩብ አስፔክት ሬሽዮ 16:9 ሲሆን ላይክ በተቃራኒው ደግሞ የቲክቶክ ደግሞ 9:16 አስፔክት ሬሽዮ ይኖራል ማለት ነው። ከዛም በተጨማሪ የኢንስታግራም ፖስቶችን አንዳንድ ጊዜ የምታዩት ከሆነ አንድ በአንድ የሆነ ስኩዌር አስፔክት ሬሽዮ ይኖራል ማለት ነው። አስፔክት ሬሽዮን በዚህ ልኩ ካየን ሁለተኛው ደግሞ የሚሆነን ምንድነው አንደርስታንዲንግ ቪዲዮ ኤዲቲንግ። አንደርስታንዲንግ ቪዲዮ ኤዲቲንግ ምንድነው? ቪዲዮ ኤዲቲንግ ምንለው ነው ማለት ነው። የመጀመሪያው ቪዥዋል ኢፌክቶችን መጠቀም፣ ሁለተኛው ደግሞ ከለር ኮሌክሽን፣ እንዲሁም በሶስተኛ ደግሞ አውዲዮ ወይም ሳውንድ ማለት ነው። አምስተኛ ደግሞ ትራንዚሽን የተለያዩ ትራንዚሽኖች አሉ ከቪዲዮ ለምሳሌ ከአንደኛው ቪዲዮ ወደ ሌላኛው ቪዲዮ ሲሻገር በትራንዚሽን አማካኝነት ነው ማለት ነው። ስድስተኛ ደግሞ ስቶሪ ቴል ቪዲዮ ስቶሪ ቴል መሆን አለበት። ምንድነው? ለምሳሌ ታዲያ ይሄ ቪዲዮ ለናንተ ስቶሪ ቴሉ ምንድነው? ስለ ቪዲዮ ኤዲቲንግ ነው ስቶሪ ቴሉ። ሊያስተላልፍ የፈለገው መልእክት ምንድነው ቪዲዮአችን ብለው መረዳት አለብን። ሶስተኛው ደግሞ ምንድነው ኤዲቲንግ ወርክ ስፔስ። ኤዲቲንግ ወርክ ስፔስ ሲንገባ ምንድነው የምናደርገው? ምንድነው የምንከተለው? የመጀመሪያው ኢምፖርት እናደርጋለን። ፋይላችንን ኢምፖርት እናደርጋለን። ቪዲዮም ሆነ ቪዲዮ፣ ፎቶም ሆነ ፎቶ ወይም አውዲዮም ሆነ አውዲዮ ኢምፖርት እናደርጋለን ወርክ ስፔሳችን ላይ። ሁለተኛው ደግሞ ኦርጋናይዝ እናደርጋለን እነሱን አውዲዮን በአውዲዮ ቪዲዮአችንን በቪዲዮ እንዲሁም ፎቶዎችን በፎቶ ኦርጋናይዝ በፎልደር እናደርጋለን። በሶስተኛ ደግሞ ካት ኤንድ ትሪም ስንል አላስፈላጊ የሆኑ ሳውንዶችን ከቪዲዮአችን ላይ ወይም ከአውዲዮቻችን ላይ ከት አድርገን ማውጣት ማለት ነው። አምስተኛ ደግሞ አውዲዮ ኤዲቲንግ ስንል አውዲዮአችንን ኤዲት እናደርጋለን ማለት ነው። የተለያዩ ኮሽታዎች ካሉ ኖይሶች ካሉ አውዲዮአችንን በስርዓት ኤዲት እናደርጋለን ማለት ነው። ስድስተኛ ደግሞ ስፔሻል ኢፌክት ስንል ምንድነው? ከግድሙ ላይ የምለየው የተለያዩ ግሪን ስክሪኖችን ቪዲዮአችን ላይ ስንጠቀም፣ እንዲሁም የተለያዩ አኒሜሽን ስሪዲዎችን ስንጠቀም፣ እንዲሁም የተለያዩ ስቶክ ፉቴጆችን ስንጠቀም ስፔሻል ኢፌክትን በመጠቀም ነው ማለት ነው። ላይክ እነዚህ ነገሮች ኦርጋናይዝ ካደረጋችሁ ወይም አንደርስታንድ ካደረጋችሁ ስምንተኛ ላይ ያው እነዚህ ሁሉ ተከትላችሁ ቪዲዮአችሁን ኤዲት ካደረጋችሁ ኋላ ላይክ በስምንተኛ ላይ ምንድነው የምናየው ኤክስፖርቲንግ ስንል ላይክ ቪዲዮአችንን በቪዲዮ በስርዓት አጀስት አድርገን ሃይ ኳሊቲውን በጠበቀ መልኩ ኤክስፖርት ማድረግ ነው ማለት ነው። በቃ ከቪዲዮ ኤዲቲንግ ሌላ ታምር ምንም ነገር የለም። ላይክ እነዚህን ስቴፖች ብቻ ነው የምትከተሉት ቪዲዮ ኤዲት ስታደርጉ። ላይክ ቪዲዮ ኤዲቲንግ ማለት ላይክ ባጭሩ ይሄ ነው ማለት ነው። ሌላ ምንም ታሪክ የለም። አለቀ ክላስ። እሺ ቤተሰቦቼ በቃሌ መሰረት ቲፕ አለላችሁ ብዬ ነበር። ቲፑ ምንድነው? ላይክ ይሄ እዚህ ጋር ባክግራውንድ ሙዚቃዎችን አንዳንድ ጊዜ ለቪዲዮአችሁ ስትጠቀሙ ዩቲዩብ ምንድነው የሚልላችሁ? ኮፒራይት ይልላችኋል። አንዳንድ ጊዜ ኮፒራይት ነው ይልና ቪዲዮ ኮንቴንታችሁን ሪዩዝድ ለምናልባት ኮፒራይት ስለሚልክባችሁ ከዚህ ፍሪ አድርጋችሁ በቀላሉ ባክግራውንድ ሙዚቃ የምትጠቀሙትን ዌብሳይት ልጠቁማችሁ ወይም ቻናል ልጠቁማችሁ። እሱም ምንድነው? አውዲዮ ላይብረሪ። እስከዛሬ ይሄን ነገር ማታውቁ ከሆነ ባይዘው ግን ተሸውዳችኋል። እናንተ ባክግራውንድ ሙዚቃ ምናምን ፍለጋ የተለያዩ ዌብሳይቶችን መንከራተት የለባችሁ ብሎ ለእናንተ ዩቲዩብ ለእናንተ አቀርቡላችሁ። እሱ ምንድነው? አውዲዮ ላይብረሪ ሰርች አድርጉት። ከብሳ ኤቭሪቲንግ ሙሉ ሙዚቃውን ለምን ቪዲዮአችን ላይ ባክግራውንድ አትጠቀሙት? ምን ኮፒራይት አይልክባችሁም። ቢኮዝ እኔ ምለው ራሴ ተጠቅሜ ስላየሁበት እኔም እስከዛሬ እየተጠቀምኩበት ያለው ስለሆነ ነው። ያው ተጠቀሙት። ከተለያዩ ዌብሳይቶች ከምትለፉ እዛው ላይ ዩቲዩብ ላይ ገብታችሁ ተጠቀሙት። ሁለተኛ ላይ የምጠቁማችሁ ምንድነው? ፒክሰርስ ይባላል። የተለያዩ ለቴምፕሌላችሁ ኤችዲ ቪዲዮ ኳሊቲ ቪዲዮዎች ማለት ነው ኤችዲ ፎቶዎችን ታገኙበታላችሁ፣ እንዲሁም ስቶክ ፉቴጆችን ታገኙበታላችሁ። ከዛም በተጨማሪ ሳውንድ ኢፌክቶችን ታገኙበታላችሁ። እናም ሶስተኛ ላይ የሚጠቁማችሁ ቢዲዚ ነው። እኔ ለቅላችሁ እንድደርስላችሁ የደወል ምልክቷን ኦንላይን ማድረግ እንዳትረሱ።
በሚቀጥለው አሪፍ ኮንተንት ስንገናኝ ደግሞ እንድንገናኝ ሰብስክራይብ አድርጉ። ሌላ ታሪክ ነው። ሰብስክራይብ፣ ላይክ፣ ኮሜንት አድርጉ። በሚቀጥለው አሪፍ ኮንተንት እስከምንገናኝ ድረስ ቻው።